የሰጠሁት ክብር ለነሱ አይመጥንም ሲጀምር ከዛም በላይ የሚገባቸው ናቸው የትላንትናው የህዋት መከላከያን ሰራዊት እንዳከበርኩበት ልክና እንደ ከጎኑ እንደ ቆምኩበት ልክ አሁን ያለውንም መከላከያ ሰራዊት የብልጽግና ፓርቲ አይደለም መከላከያ ሰራዊት የህዋትም አይደለም መከላከያ ሰራዊት የኢትዮጵያውያን ነው ኢትዮጵያውያን ከእያንዳንዱ ክልል ከእያንዳንዱ ቦታና ከእያንዳንዱ ነገድና ቋንቋ ተሰባስበው የተመሰረተ ተቋም እንጂ ብልጽግና ሲሄድ ሌላ መከላከያ የሚመጣ እንደውም የኢትዮጵያ መከላከያ ይህንን አድርገው ያበላሹት ከፈለክም ህዋቶች ናቸው የቀደመውን የኢትዮጵያ መከላከያ ሰራዊት የደርግ ሰራዊት ነው ብሎ የበተኑት እነሱ ናቸው በወቅቱ የደርግ ሰራዊት አይደለም የኢትዮጵያ መከላከያ ሰራዊት ነው የነበረው ገብቷል ስለዚህ መከላከያ ሰራዊት ከፖለቲካ ፓርቲ ነፃ ነው አደረጃጀቱ ነፃ ነው ወገንተኛ አይደለም ለወገን ለቋንቋ ለዘር ለምናምን ብሎ የተደራጀ ድርጅት አይደለም ስለዚህ ይሄንን ተቋም በማክበሬ እጅግ ደስተኛ ነኝ እድለኛም ነኝ ብዬ ነው የማስበው ስለዚህ ህዋት ስለሌለበት የደገፍኩት ህዋት ስለሌለበት ምን እቀዋለሁ ትላንትናም ለህዋት መሪዎች እኮ ጸልይ ነበር ምንም አዲስ ነገር አልነበረው ግፈኞች ናቸው አዎ ዛሬም እናገራለሁ ግፈኞች ናቸው ነገ ተመልሰው እንኳን ኢትዮጵያን የሚገዙበት እድል እንኳን ቢያገኙ ነገ ጸልያለሁ እኮ ለነሱ ለመሪው እኔ ንጉስን ያለ እግዚአብሔር ፈቃድ ማንንም አይሾመውም ብዬ ነው ማምነው ንጉስ ከእግዚአብሔር ስለሆነ የተሰጠኝ ኦኬ አለቀ ከዚህ አንጻር ነው አሁንም ላለው መንግስት ጸልያለሁ አከብራለሁ ዶክተር አብይን ደግሞ በግል መብት ያደረን በግል ዶክተር አብይን በጣም ነው የምወደው አድናቂው ነኝ በቃ ደስ ይለኛል በጌታ ስለሆነ አይደለም በቃ ሰው ነው ሂመረስ ነው ለኔ ኦኬ ገብቷል አይደል ለአንተ ላይ መጭ ይችላል ለከሌ ላይ መጭ ይችላል ለሁላችን እንዴት ሰው ይመጫል ኢየሱስም ለሁሉ አልተመቸም እኮ መዳኒት የሆነው ጌታ የገዛው ወገኖቹ አልተቀበሉት አሁንም ዛሬም ቢሆን እኮ ላመኑት ለተቀበሉት ነው እኮ የሚለው በቃ ስለዚህ ለምድ ነው በዚህ ላይ መግባባትና መረዳዳት ያቃተን ከዛ በተረፈ ለትግራይ ህዝብ እኔ አንተ ስትለው ራስህ ይሰቀጥተኛል ፓስተር ለትግራይ ህዝብ እንዴት ነው ጥላቻ የሚኖረኝ እኔ ቋማ ወንጌል ሰባኪ እኮ ነኝ አባ ፕሪቸር እኮ የወንጌል ሰው ነኝ እኮ እንዴት አድርጌ ነው እኔ ህዝብን እንደ ህዝብ የምጠላው እንደ ህዝብን ሳይሆን ወንድሙን የሚጠላ ነፍሰ ገዳይ ነው ከወንድም ጋር እርቅ ሳትፈጽም በውስጥ ቂም ይዘ በደል ይዘ እንኳን በእግዚአብሔር ፊት የምታመጣው መስዋዕትና አምልኮ እንኳን ተቀባይነትና ተፈላጊነትም የለው መጀመሪያ ድና ጨርስ ነው የሚለው ስለዚህ ነው ውስጤ ቂም የለኝም ጥላቻም የለኝም ለትግራይ እንደ አንድ የትግራይ ህዝብ ቀርቶ አንድ ሰው በግሌ ነው ነገር በቅርብም እንታቀኝ በግሌ ለሰው ጥላቻ አላስብም እኔ ለሰው ፖዚቲቭ ነው የማስበው ስለዚህ አንዳንዶች እንደዚህ ብሎ የሚናገሩ ሰዎች እንደው ተሳስቼ እንኳን ከሆነ ሶፊ በጣም የተናገርከው ነገር ልክ አይደለም አንተ ለመከላከያ እንደዚህ ብሎ የሰጠው ነገር ልክ አይደለም እኛ ካንተ ሌላ ነው የምንጠብቀው እንደዚህ ብሎ እንኳን መምከርና መገሰጽ ያባት ነው ትጠላለህ ትግራይ እዛው ቪዲዮ ላይ ማየት ይችላል ቪዲዮ አለ እኮ እዛው ቪዲዮ ላይ የትግራይ ህዝብ እንወዳለን የትግራይ ህዝብ እናከብራለን ለኤርትራውያን እንወዳለን ብለን ተናግረናል ዘርቁ ተርካልከኝ እኮ ነው ትግሬ ያለብኝ እኮ በርግጥ በአንድ በኩል የጁብ እንደሆነም እኛ በእናታችን በኩል ጁዎች ነን ደብቷል የእስራኤል የዘር አለብን እና እንደዛም ቢሆን በአንድ በኩል ደግሞ ትግሬ ደግሞ ዘር አለብን እንደዛው ዝም ብሎ ዘር ንቁጠር ብለን ካሰብን ማለት ነው ደብቷል እንደሱ ግን አይደለም እኛ ከነገር ከቋንቋ ከዘር ተለይተን የአዲስ ኪዳን አማኞች ነን ከእግዚአብሔር ተወልደናል ሌላውን አሮጌው ነገር ሽረናል ደብቷል ስለዚህ እንደሱ አንታስተሳሰብ እንጂ እንዴት ነው በረከት አለሙ እናቱ የትግራይ ሰው ናቸው ጆኒ እንደዛ የትግራይ ናቸው በረከት አለሙ እናቱ ትግራይ ናቸው ባለቤቱ ሙሉ የትግራዋይ እህታችን ነች ሌሊሾ ገብቷል እኛ ጥላቻ እንዴት ለትግራይ ህዝብ ጥላቻ አላችሁ የሚለውን ቋንቋ ራሱ ተሳስታችኋል ቢሆን እኮ ነበር ከዛ በኋላ ጓደኞቼ እኮ ሞክረዋል በጣም ይቅርታ አድርጉልኝ አሁን እየተሸነፋችሁ ስለመጣችሁ ነው ይቅርታ የምትጠይቁት አሁን ስለተሸነፋችሁ ነው ይቅርታ ይቅርታ ስትለው ስለተሸነፍክ ነው እየመጣንልህ ነው አንዳንዱ ማይጽፍልኛል አንገት ይቆረጥላል እጅ ይቆረጥላል በቅርብ ጠብቅ ምናምን ይሉኛል እነሱ ሲናገሩት የነሱ በኩል ያሉት ትግሬ ነን ብለው በትግራይ በኩል የሚናገሩ ፓስተሮች አንድ ቄስ በቀደም ለታ ኢትዮጵያ ከዛሬ ኢትዮጵያዊ ነን ብላችሁ የምትናገሩ ሰዎች ጋለሞታዋ ነች ኢትዮጵያ እያሉ ሲናገሩ አልነበረም እነሱ ሲሆን ዋው ይጨበጨባል ላይክ ይሆናል ዋው የኛ ሰው አንደኛ አንተ መከላከያን ስላከበርክ ኃጢአተኛ ነው ጠላት ይሄ ለራስ ይቆርሶ ያሳንሱ ልክ አይደለም ስተት ኮልን ሁላችንም እንደስተት ነው ሰራ ሁላችንም ስተቱን እንካፈለው አዎ አሁን ከሰዋዊነት ጋር ነው የምንቆመው ወይንስ ከብሔረተኝነት ጋራ ከአንድ ሀገራዊና ሙሉ ከሆነው ፒክቸር ጋር ነው የምንቆመው ወይንስ ደግሞ ከምንፈልገው ፐርሰናል ኒዳችን ጋራ የሚለው ነገር የተለየ አይመስለኝም መስመሩ ተደባልቋል
አይ ቲንክ ያም ይመስለኛል ማስተሪ ካኒዳ አንጻር ከመጣ እንደውም እግዚአብሔር ይስጥልኝ ያንተ ሾው ላይ ውሃ ጠጣው የስድስት ብርም ይሆን ያስብ ከመንግስት የህዋት መንግስት ይሁን ከብልጽግና መንግስት የአራት ብር ውሃ ጠጥቻለከም እንዴ ገባ የአራት ብር ውሃ ጠጥቻለከም ከመንግስት ምን እየተሰጠኝ የቱኛው ነገር ተደርጎልኝ ነው አንዳንዱ እንደ ካድሬ በቤተክርስቲያን ውስጥ ተቀምጣችሁ የዶክተር አብይን አጀንዳ መታስፈጽሙ በርግጥ የዶክተር አብይን አጀንዳ አስቀጥላለሁ ለምን ታስቀጥላለህ ብትለኝ መልካም የሆነው ነገር ሁሉ ይዤ ቀጥላለሁ ለሀገሬ መልካምነት ለሀገሬ ብልጽግና ለሀገሬ ጥሩነት እመኛለሁ ቀጥላለሁ ዛሬም ቢሆን ማመልከው ማምላክ የብልጽግና ባይምሮ የሚታደስ መልካም ለሰዎች ጥቅም የሆነ ነገር እንዳደርግ መጽሐፍ ቅዱስም ይመክረኛል ስለዚህ እኔ የመከላከያ ሰራዊትን አከብራለሁ አንደኛ ነገር የወታደር ልጅ ነኝ አባቴ 32 አመት ለኢትዮጵያ ያገለገለ አገሪቷ እንደው ማልከፈለችው ወለታው ንገረኝ ካልከኝ አባቴ ቃልቢቲ ላይ ቦታ ተሰጥቶት አባቴ ወደ አዋሽ ምናምን ግዳጅ ሄዶ 500 ካሬ ሜትር ቦታ በስሙ ካርታ የተሰራ ቦታ ወስዶ እሱ ግዳጅ ሄዶ ያንን ቦታ ወስዶታው ሊሉ ሰዎች ናቸው የሚጣቀሙበት ይሄ የተደረገው በኢያዲግ ዘመን ነው ከአባቴ ለት ወስዶ አንዲት ስንዝር ታክል መሬት የለውም አባቴ ለምጣ ይሄን ያደረጉት እነሱ ናቸው ከፈለከ አገር እንደው ማልከፈለችው ስለዚህ እንደው ምን ያገርን ለጣላ ነበር የሚገባ አባቴ ላይ ከደረሰበት በደል አባቴ 32 አመቱ 150 ብር ነው ምናምን ነው ደሞዛቸው የነበረው ለምጣ ስለዚህ ከእንዲህ አይነት ፋሚሊ ነው የወጣው አገሬን ወዳለው ህዝቤን ወዳለው ይሄ ደግሞ ለማለት ሳይል የእውነት አደርገዋለሁ ግን እኔ በሁለቱ መካከል የተነሳው ጦርነት አንድ ጦርነት ብዙ ጦርነት ውስጥ አለ አንድ ጦርነት አንድ በአንድ ብቻ አይደለም አይሁን አንድ ጦርነት ስፔሻሊ ደግሞ የእርስ በርስ ጦርነት በሚሆንበት ጊዜ የወንድማማች ዘላቂ ቂም በቀል ቁርሾ የማይፈወስ ቁስል ኢኮኖሚያዊ ጦርነት ውስጥ አለው ከዛ የባህል ጦርነት ውስጥ አለው የኢኮኖሚ ጦርነት ውስጥ አለው የፖለቲካና የፖሊሲ ጦርነት ውስጥ አለው ጦርነቶቹ ብዙ ናቸው የአሁን ጦርነት አለ የወደፊት ለልጆች የሚደረግ ትውፊታዊ ሽግግር ሁሉ የሚኖረው የጦርነት መልክ በውስጡ አለ ጦርነት አንድ ብቻ አይደለም ዘርፈ ብዙ ነው የአመለካከት ጦርነቶች አሉት ውስጡ የሚወልደው ሌላ አመለካከት አለ አንድ ጦርነት አንድ ብቻ አይደለም አሁን ወደፊትስ ስናስብ በነዚህ እየተደረጉ ባሉት የጦርነት ገጽታዎች ውስጥ ክርስቲያኑ ማህበረሰብ ወይም የሃይማኖቱ ቤተሰብ ክርስቲያኑ ብቻም ደግሞ ማለት ማጠበብ ሰርክሉን ስለሚሆን ሙስሊሙ ኦርቶዶክሱም የወንጌል አማኙም ማህበረሰብ ከእንደነዚህ አይነት የጥላቻ ቦርደሮች በምን አይነት መንገድ መገናኘት አለበት በምን አይነት አመለካከት ውህድ የሆነ አንድ መልካም ሀገርን የመገንባት ሐሳብ ላይ መገናኘት አለበት የትኛው ነጥብ ነው ሊያገናኛቸው የሚገባው የሚል አመለካከት አለ አዎ እዚህ ላይ ምን መሰለ አንደኛ ከመጣንበት አመጣጥ ይመስለኛል ለምሳሌ ፓስተር ሁሉም ሰው የኔ ጴንጤውን ስታዩ የጴንጤ ነገር ብቻ አፕሪሼት የሚያደርግ ኦርቶዶክስ ፓስተር የኦርቶዶክስ ነገር ብቻ አፕሪሼት ሙስሊሙ ጋር ስትሄድ የሙስሊምን ነገር ብቻ አፕሪሼት ለምንድን ነው እንደዛ ምናረገው እንዴ ኦርቶዶክስ ውስጥ ጥሩ ነገር የለም ሙስሊሙ ውስጥ ጥሩ ነገር የለም ፕሮቴስታንት ውስጥ ጥሩ ነገር የለም ዋይ ነው ጥሩ ነገር ጥሩ ማለት ለምን ነው ይከብደን ለምን ነው በጥላቻ ብቻ ምናደርገው ግብቷል እንዴ ሁላችን ዝም ስትቆም ሙስሊም ቤተሰብ የሌለው የለም ኦርቶዶክስ ቤተሰብ የሌለው የለም ሁላችን የተቀላቀልን ሰዎች ምን አረን እንዴ እምነት የግል ነው መዳን የግል ነው እኔ በግሌ ነው ዳንኩት ከነ ቤተሰብ ከነ ልጆች አልዳንኩም እኔ የግሌ ነው ዳንኩት በማንም ስራ አይደለም በኢየሱስ ክርስቶስ ስራ ድኛለሁ አምኜ ተቀብዬ የመፈረጅ ኃጢአተኛ ማለት አዛቤ ማለት የማግለል ስራ ቤተክርስቲያን ውስጥ ማለት በነገራችን ላይ ሰዎችን በክርስቶስ ፍቅር ከመቅረብ ይልቅ ኃጢአተኛ ከጴንጤው ውጭ ያለ በሙሉ አይድንም እናንተ እንደዚህ አትሆኑ በሚል በእንደዚህ ያለ ንግግር ብቻ ከመሄድ ይልቅ ዋይ ናት ሁሉ እኮ እኔ ሰው ሳይሆን የእግዚአብሔር ስራ አንድ ሙስሊም ሳይ የእግዚአብሔር ልጅ ስራ ውጤት አይበታለሁ እግዚአብሔርን አይበታለሁ እዛ ሰው ላይ ኦርቶዶክስን ሳይው እግዚአብሔርን አይበታለሁ ፕሮቴስታንት ሳይ እግዚአብሔርን ጴንጤኮን ከጴንጤ ምግብ ቤት ብቻ ብላ የጴንጤ ሻይ ቤት ግባ ሙስሊም ኮን ከሙስሊም እንደዚህ አይነት ህግ እንደዚህ አይነት አስተሳሰብ
ልክ አይመጣም። ስለዚህ ሁላችን ተባብረን እንደ ሀገር እንደ አንድ ኢትዮጵያዊ እንደ ዜጋ አብረን ቁጭ ብለን መነጋገር ማውራት መቻል አለብን። ገብቷል? እኔ እኮ ይዛግዚ ለሚከላከያ ክብር ስንወጣ ሚዲያ አለ አይደል? ለምሳሌ ቆም የህዋት ስራ አስፈጻሚ ናቸው አይደል? አቶ ጌታቸው ሰይኩቱር የሚባሉት እሳቸው ናቸው በቴሌቪዥን ወጥተው መብረቃዊ ጥቃት ፈጽመን በአንድ እርምጃ ደመሰስ ናቸው ብለው እሳቸው አልተናገሩም አልሰማንም በሚዲያ እና እዛ ውስጥ ወገን የለኝም ወንድም የለኝም ገብቷል? ዋና እንደሱ አይደለም የምናስበው እነሱ ሲጨፈልቁና እነሱ ከገደሉ የጽድቅ ነው ገብቷል? እዛ ጋር እኮ ውሃ ሊራጩ አይደለም እኮ ያሉት እኮ መሳሪያ ያያዘ ሰው ነው። ንዴት አለ፣ ብስጭት አለ፣ ቁጭት አለ፣ መነካት አለ፣ መገፋት አለ። ገባ? የወታደር ዲሲፕሊን እንዳለ ሆኖ ማለት ነው። ስለዚህ እዛ ጋር የተደረገው ነገር ፌር ነው ፌር አይደለም በሚለው ሳይሆን የትኛውም የጦርነት ሁኔታ አልደግፍም፣ ጦርነት ልደግፍም አልችልም። በተለይ በዚህ በሃያኛው ክፍለ ዘመን በሰለጠነ ዘመን ሰዎች ቁጭ ብለው ሀሳባቸውን በንግግር ከመፍታት ባለፈ የጦር ቀላሃ ያነሱ ፍጠመንጃ ያነሱ የሚፋጁበት ዘመን አይደለም። ይሄ በጣም የቀረ የኋላ አስተሳሰብ ነው ብዬ ነው የማስበው። ዛሬ በመነጋገር በማውራት ከልህ ዛሬ ቢሆን በኢትዮጵያ ያሉ ፖለቲከኞች በህወሓት በኩል ይሁን በብልጽግና በኩል ሂሳብ እናወራርዳለን፣ እንገዳደላለን፣ አለቅም አለቀሽም ከመባባል ይልቅ እኔ ከሞትኩ ሰርዶ አይቀር ከመባባል አሁን ምልህ ከመያያዝ አልሸነፍ ባይነት ከሚሆን በኢትዮጵያ መንግስት በህወሓትም በኩል ከሚሆን ቁጭ ብሎ ተነጋግሮ አውርቶ ወንጀለኛ የሆነ ነገር ወንጀለኛ ሆኖ እንዲጠየቅ፣ ግፈኞች እንዲጠየቁ ዛሬ ማብሬ ይሰራል ለዚህ አይነት ለፍጥር ማለት ነው። ስለዚህ እልህ አይጠቅምም፣ ጦርነት አይጠቅምም፣ ገዳይ ነው፣ በሁለቱም ሳይድ አፍራሽ ነው። ስለዚህ ይሄንን ነው ማስበውና ማየው። ስለዚህ የሆነ ተገነጣጥሎ በጎጣ በዘር በሃይማኖት ምናምን ብለን ከምናደርግ ይልቅ ቁጭ ብሎ መተዳደር ሚናቸው ማን ምንድነው? የሃይማኖት ቤተሰቦች ለምሳሌ አሁን ወንጌላማኙም ቢሆን እንደዚሁም ሙስሊሙም ኦርቶዶክስ ተዋህዶ ቤተክርስቲያንንም አንድ ላይ አካቶ ከዛ ብቻ ሳይሆን ሌሎች ባህላዊ የሃይማኖቶችም አሉ። እነዚህ ሁሉ መሪዎች አሏቸው። እነዛ መሪዎች ደግሞ አንድ ላይ የሚቀመጡበት አንድ ማዕከል ቢኖራቸውና ውድ ለሆነው ሀገራዊ ግንባታ፣ ውድ ለሆነው ሀገራዊ ጠቀሜታ፣ ውድ ለሆነው ሀገራዊ የኢኮኖሚ ግንባታ፣ የማህበረሰብ አመለካከት ቅየራ ውስጥ ምንድነው ሚና አላቸው ብዬ አምናለሁ። እንደ አንድ መሪዎች ትልቁ ማህበረሰብ የትም ፖለቲካው ውስጥ ይሁን ኢኮኖሚ ውስጥ ይሁን በንግዱ በተለያየ አይነት አቅጣጫ ውስጥ ያለው ማህበረሰብ ተሰብስቦ ሄዶ የሚገናኝበት የተለያየ አይነት ዞን አለው። ያም የሃይማኖት ዞን ነው። ሪሊጂየስ ዞን ውስጥ ሁሉም ሰው ይገባል። መሪውን ምን ይሁን ሄዶ ሰብሰብ ቢልና እንደገና ይገባል። አንደር ዳት ሊደርሺፕ ይሆናል። አንደር ዳት ሪሊጂየስ ሊደርሺፕ ወይም ከመንፈሳዊ አመራር ከሃይማኖታዊ አመራር ስር ይገባና ሰሚት ያደርጋል። ንሳ መግባት ካለበት እዛ ይገባል። ብርታት የሚጠይቅ ከሆነ በጸሎት ይጠይቃል። ምክር የሚጠይቅ ከሆነ ከነዛ መሪዎች ይጠይቃል። ተው ሲባል ተክሳጽ የሚሰማበት አንድ ማዕከል ያለው እሱ ነው። እነዚህ ሁሉን አሰባሳቢ የሆኑ ማዕከላቶች ደግሞ በመካከል የፖለቲካ ጽንሰ ሀሳብና ድጋፍን እንደ አንድ የፖለቲካ ዊንግ ሆነው ከመወራወር ይልቅ ማህበረሰቡን በሚገነባ መሪዎችን በሚገስጽና መስመር በሚያስይዝ መንገድ የሚኖራቸው ሚና ምን ያህል መሆን አለበት ድርሻው? ፓስተር ሄዚለ ቆንጆ ጥያቄ አነሳልኝ። እንደው ጥሩ አሰባ መጣኝ። እዚህ ጋር መጀመሪያ ደረጃ ስለ ሃይማኖት መሪዎች ለማንሳት ከፈለግን መጀመሪያ ስለ ሀገር ከማውራታቸው በፊት እርስ በርስ ይስማማሉ ወይ? የመጀመሪያው ጥያቄ በፕሮቴስታንቱ መካከል ስትሄድ እድሜ ለጠቆር ለዶክተር አብይ እሳቸው አላሉ እንዴ ቤተ መንግስት ሁሉንም አንድ ላይ ያሰባሰቡት? ስንቱ የማይነጋገር የማይተያይ በሚዲያ የሚሰዳደብ አንዱ ስለ አንዱ ክፋት የሚያወራ ኦርቶዶክስ ቤተክርስቲያን ተከፍላ አልነበረም እንዴ? ሙስሊም ቤተክርስቲያን የሙስሊም መስጊድ ተከፍሎ አልነበረም? እነዚህ የተከፋፈሉ ሰዎች ናቸው ስለ ሀገር ቁጭ ብለው የሚያወሩት ስለ ሀገር አንድነት የሚያወሩት? መጀመሪያ የራሳቸውን ችግር መፍታት አለባቸው። ገባ? እንደ ሀገር ነው የዘቀጥ ነው፣ እንደ ሀገር ነው የተበላሸ ነው። መጀመሪያ ደረጃ ገባ? ዘረኝነቱ እኮ የተመጣ ቤተክርስቲያን ውስጥ አይደለም የሚስፋፋው። እንዴት አድርጎ ነው ይሄ ዘረኝነት ቤተክርስቲያን ውስጥ እያለ መስጊድ ውስጥ እያለ እንዴት አድርገን ውጭ ወጥተህ እንደው ለሚዲያ ግባትና ሽፋን ካልሆነ በስተቀር መጀመሪያ ቤተክርስቲያን በየራሳቸው ተቋም መጀመሪያ እንዲሆኑ እንዴ? ህግ ከጾን እኮ ነው የሚወጣው። መንግስት ሲካፈል መንግስት ሲከፋፈል ዛሬ ህወሓት ከብልጽግና እንደተካፈሉ እነሱ ሲካፈሉ ሲለያዩ ቤተክርስቲያን ነበረች ሄዳ እኮ ማስታረቅ የነበረባት። ሙስሊሙ ነበር እኮ ሼኮቹ ናቸው ሄዶ ማስታረቅ የነበረ፣ ቄሶቹ ነበር ፓስተሮቹ ናቸው ሄዶ ማስታረቅ የነበረባቸው። ሼኮቹን ያስታረቁ ዶክተር አብይ፣ ቄሶቹን ያስታረቁ ዶክተር አብይ፣ ገባ? ፓስተሮችን ያስታረቁ ዶክተር አብይ ናቸው።
ስለዚህ በየትኛው ሞራላቸው ነው ተነስተው ዛሬ መንግስት ሊገስጹ የሚችሉት? ተው አንተምተው አንተምተው ብለው ይናገሩበት። ስለዚህ አሁን በፖለቲካው ዊንግ ላይ እንደገና ክንፍ ይዘው ይበሉት ነው? አይችሉም። መጀመሪያ አቀም የራሳቸውን አቀም ማረው ለምን ማረግ መቻላልን መሰለ። ለምሳሌ አንድ ኮንዶሚኒየም ግቢ የምትኖር ቢሆን ያንተ ግቢ ቆሻሻ አለ፣ የቤት ቆሻሻ አለ፣ የቤትን ቆሻሻ ታነሳና በቃ እዚህ ቤቱ ይጸዳልጆት ቤቱ ይጸዳል ጽድት ተደርጎ በፖርቱፌስታል አድርገ ወረታች ስትወረውሩ ያንተ ቆሻሻ መሆኑ ይቀራል ማለት ነው። ያንተ ቆሻሻ የነበረውን የሰፈር ቆሻሻ አደረከው። ከዛ ደግሞ ያንን ኮንዶሚኒየም የሚጠርጉ ሰዎች ደግሞ ደሞ ማንጣለው ብለው ይጠርጉና ደሞ ይወስዱና መኪና ላይ ተጭኖ ቆሻሻ ሲጣል ያገር ቆሻሻ ይሆናል። ቆሻሻ ቆሻሻነቱን የሆነ ቦታ ስለቀየርክለት ቆሻሻነቱን አይተው። ቆሻሻን ማድረግ መቻል ያለብህ ማጽዳትና ማጽዳት ብቻ ነው። የመጀመሪያ ደረጃ ካንተ ቤት ስለወጣ ቆሻሻ አይደለም ማለት አይደለም። አጥቷ ስለዚህ መጀመሪያ ቤተክርስቲያን ምንድን ነው እየጣልኩ ያለው? ትውልድ ላይ ምን እየሰራ ነው? መስጊዱን ምን እያደረኩ ነው? ትውልድ ላይ የኦርቶዶክስ ቤተክርስቲያን ምን እየሰራ ነው ብላ ማሰብ መቻል አለባት መጀመሪያ። ፖለቲካው ላይ ምን እያደረገ ነው? ምዕመናችንን ምን እያስተማረ ነው? አንዳንዶች ጴንጤ እንዳጨብጥ ብላ ያስተምራሉ። ጴንጤው ደግሞ እንትናንናት በሌላ ሙስሊሙ እንትናንናት በሌላ። ለምን ከዚህ ሁሉ ብንወጣ መጀመሪያ መስማማት የምንችለው ራሳችንን። ሰው ሰው ነው በቃ። ሰው የእግዚአብሔር ፍጡር ሰውን በአምሳላችን በመልካችን እንፍጠራ እንጂ ጴንጤ እንፍጠር ብላ ጴንጤ ለብቻ የተሰራ ይመስል ኦርቶዶክስ ለብቻ ያልተሰራ ሙስሊም ብቻ። ሰው ነው እግዚአብሔር የፈጠረው። ሰዎች የተለያየ ሃይማኖት ድርጅት ሊኖራቸው ይችላል፣ የተለያየ አመለካከት፣ የተለያየ ብሊፍ ሊኖራቸው ይችላል። ያንን እናከብራለን እንቀበላለን። የራሴንም አከብራለሁ ወዳለሁ፣ የሚበጀኝን ይሆነኛል፣ የዘላለም ህይወት አገኝበታለሁ፣ የሰማይ ተካፋይ ወራሽ ሆንበታለሁ ያልኩትን መርጬ ይዣለሁ፣ የሚያዋጣኝን የሚጠቅመኝን ይዣለሁ። የሌሎችን በመናቅ አይደለም እኔ ዳንኩት፣ በልጁ በኢየሱስ ክርስቶስ ደም የሌሎችን ማክበር አለብን፣ መልመድ አለብን። ለብቷ ዛሬ ተነስተ ኦርቶዶክስ ቤተክርስቲያን በጣም መልካም ናት ካልክ እንዴት ትላለህ? ሙስሊም መስጊድ ዋው ደስ ይላል። እንደውም በዚህ እነሱ ይበልጡናል። እኔ መካነ ኢየሱስ ሲሰራ አንድ ሙስሊም ሰውዬ ድንጋይ አስገልብቷል ዴቭ ጋር መጥቶ፣ አንድ ጴንጤ ለመስጊድ እየተሰራ አንድ ድንጋይ አንድ ሲኖትራክ አይደለም አንድ ድንጋይ ሄዶ ቢሰጥ አቤት አቤት። አንድ አገልጋይ ነበር እንደውም እዚህ እንትን ላይ መስጊድ ፈርሶ 5000 ብር በባንካቸው አስገባ። አንተ ለነሱ እንዴት ትሰጣለህ ብለው በሚዲያ ላይ ደበደቡት። አይገልጸውም 5000 ብር የት ነው የሆነ መስጊድ ፈርሷል ቅርብ ጊዜ አማራ ክልል ወደ ሞጣ ነው ምንድነው የሞጣ መስጊድ ሲ ለዛ ለሞጣ መስጊድ 5000 ብር አደረገና ሪሲቱን ሚዲያ ላይ አደረገ። እንዴት ለነሱ ትረዳለህ? ምን ችግር አለው? ምን አለበት መርዳት? ምንድነው ማገዝ? አየው ወደኛ ሲመጣ ሲጨበጨባል። አረ አንድ ሙስሊም ሰውዬ እኮ አንድ ኦርቶዶክስ ሰውዬ እኮ እንደዚህ ብር ሰጠ እንደዚህ አደረገ ሲባል ይደሰታል። አንድ ጴንጤ ግን ለሌላው ከሰጠ አይሆንም። አየህ የራስህን ብቻ መውደድ ሳይሆን ሌሎች ሲያደርጉልህ የምትደሰተው ለሌሎች በማድረግ ሌሎች እንዲደሰቱ የደስታቸው ምክንያት መሆን መቻል አለብህ። በጣም በጣም መልካም። እንግዲህ ይሄንን ብለን ስናበቃ እኔ በሐሳቤ ደረጃ ያለው ምንድነው በአንድ በኩል የቆመ አመራርና መሪ በሌላኛው በኩል ለማየት የማይችልበት ጭፍን ወይም ጨለምተኝነት ይፈጠርበታል። ስለዚህ አንድ ሊደር ወይም መሪ ኦል ራውንድድ የሆነ ቪዥን ኦል ራውንድድ የሆነ የሊደርሺፕ አቢሊቲ ሊኖረው ይገባል። ይሄ ሁሉን አቃፊ ሁሉን ተመልካች ለሁሉ ደግሞ ሚዛናዊ አመለካከትና ፍትሃዊ የአይምሮ ውቅር ያለው መሆን አለበት ብያምናለሁ። ከዚህ ተነሳ የሃይማኖት የእምነት ቤት መሪዎች በአብዛኛው ልክ እግዚአብሔር እንደሚያደርግ ለሃጡም ለጻድቁም ፀሐይን ያወጣል እኩል ዝናብን ያዘንባል እንደሚል በዛ ልክ ማሰብ በዛ ልክ ፍትሃዊ መሆን በዛ ልክ አመለካከታቸውን መቃኘትና የእኔና የነሱ ከመባባል መዳን ሁሉን እግዚአብሔር በሚያይበት አይን ለማየት መሞከር በተቻለ መጠን ለሁሉ ተደራሽ የሚሆን የፍቅር ልብና ሰፊ ተሸካሚ ትከሻ ያስፈልጋል ከሚል ሳል አው እዚህ ላይ ኩልክ ነው። ይሄ ነው አንዱ ኮ ቤተክርስቲያን ልታስተምረው የሚገባው። ቤት ውስጥ ኮ ስንኖር የተለያየ ሃይማኖት ያለን ሰዎች አለን። መስወቡ ግን በጋራም በለዋል። አገር የጋራችን ነች እንጠቀምባታለን። ደግሞ ሃይማኖታችን ደግሞ የኛ ነው፣ ያመንበት እምነት ሌላ ነው። ገባ? አንዳንድ በተለይ የፕሮቴስታንት መሪዎች አንዳንዶቹን ሰማቻለሁ፣ አንዳንዶቹ ሚሊኒየም አዳራሽ ሰምቻለሁ። በዚህ ጋር ሼኩን በዚህ ጋር ቄሱን ይዘው ነገ አብረን እንሰራለን ሁሉ ጊዜ አብረን እንቆማለን ምናምን አሉ። ግን ቤተክርስቲያን ውስጥ ያሉት ሐሰተኛ የተባለውን ሰው ምን ይራገባሉ? እዛ ከሌላ ቤተ እምነት ጋር አብረን እንሰራለን ይላሉ። እዚህ የራሳቸው ወንድም የሆነው በክርስቶስ ኢየሱስ ሄዳ ነው ግን ስተት ነው የተባለውን ሰውዬ ደግሞ አውግዛሉ።
ይሁን ይሄ ነው ይሄ እንዴታ በዚህ ደግ እንዴት ይላል መጀመሪያ እዚህ መጀመሪያ ሐሰተኛ ቆንቁ ጂን ያዘኝ አበርታኝ ተመለስ በለኝ ገጽጽኝ ባባትነት ፍቅር ምራኝ ያባትነት ልባይራራም እንዴ አንዳንዱ እንደ አረመኔ ይሰቀል ይላል ከሌ የራሱን ልጅ ቢሆን አባትነት የወለድከው ልጅ እንደዛ ታረጋለ ፓስተርዬ እንዴው የመጨረሻ እንደው ለላንሳ ምክንያቱም ያው በጣም ሰፊ ሐሳብ ስለሆነ አመራር በጣም ሰፊ ነው እና ሁሉን አነኪ ሁሉን ደግሞ ተመልካች ጉዳይ ስለሆነ አመራር በጣም ሰፊ ነው ይወደፊት የኢትዮጵያ እጣ ፈንታ እንዴት ይታያል እንግዲህ በሁሉም ዘርፍ ላይ ተሳታፊ እንደመሆነ የፖለቲካውን ቅኝት የምታቀው ነው የሃይማኖቱን ቅኝት እንደምታቀው ነው የማህበረሰባችን ያመለካከት ውቅር ባንድም ይሁን በሌላ በሁሉም አጣጫ ከሚመጡልህ ግባቶችና አንተም እጅን ካስገባህባቸው ወይም እግርህን ካሾለክባቸው የህይወት ተመክሮችና ስራዎች አንጻር ምን ይታያል? ያ ኢትዮጵያ የሀገሪቷ ሁኔታ ለምን አንዳንድ ሰው ግራ ተጋብቷል? አንዳንድ ሰው ጨለምተኛ ነው። አንዳንድ ሰው እንዳየኸው ከአንድ የፖለቲካ ወገን ጋራ ራሱን ተተግንኖ ሌላው ላይ የሚተኩስ እንጂ አብረን ንዳን አብረን እንቁም የሚል በጣም ጥቂት ሰው ነው ያለውና ላንተ ምን ይታያል እስኪ በዚህ ሐሳብ ላይ እንሄድበት ሰዎች ሊሄዱ ይችላሉ ቅድም አስጨላለ የፖለቲካ ድርጅቶች ይመጣሉ ይላሉ በእኛ ልብ እንኳን አይየን እኮ ይሄው እኮ ቀያየራል ይላሉ ሰው ህዝቡ ግን ይከተላል የፖለቲካ ፓርቲዎች ሊጠፉ ይችላሉ ደግሞ ነገር ሌላ ሊመጣ ይችላል አጥቷል ለኢትዮጵያ እምመኘው ብቻ አይደለም አየው መልካም ነው ቢታየኝ መልካም ነው እኔ ክፉ ነገር አላይም ሰው ሲባል አላይም እኔ ማየው መልካም ነው ለጻድቁ መልካም ይሆንልሃል ብለው ነው የሚለው መልካም ለሚሆነው ለዚህ ምድር ጥሩ ነገር ነው ስለዚህ ለኢትዮጵያ ሳስብ ነገር መልካም ነው። ለምን አንዳንዶቹ አሁን ይሄንን አሁን አንተ እንግዲህ ይሄንን ስትለኝ ለኔ አሁን በየሚዲያው ላይ ከሚነሱት ሐሳቦች አንዳንዶች እንጨት ሁሉ ሲበላ ማህበረሰቡን አይቻለሁ የሚል ትንቢቶች ሁሉ ሰምቻለሁ አይቻለሁ። ከዛ ሌላው ሲቀጥል ህዝብ በህዝብ ላይ ሲነሳ በጣም የከፋ ነገር ይሆናል የሚል ትንቢቶችንም እንደዚህ አይነት ነገር ሰምቻለሁ በጣም አስደንጋጭ ትንቢቶች የሚል ስለ ኢትዮጵያ የተነገረ አስፈሪ የሚል ትንቢቶች ሚዲያው ላይ አሉ እና ማን ያለው ነው ጉዳይ እንዴት እግዚአብሔር ብሏል ወይ ብሏል ብለው ነው እንግዲህ አዎ እሱ ነው ብላል ወይ ነው ጥያቄው እሱ ላይ አንተ ደግሞ በጣም ምርጥ ነገር ነው ደስ ነው የሚለኝ ምርጥ ነገር ነው በጣም መልካም ነው የሚሆነው ነገ ብራይት ነው የሚታየኝ እኔ መልካም ነገር ነው የሚታየኝ መጽሐፍ ቅዱስ ሲናገር ሰው ያፉን ፍሬ ይበላል ነው የሚለው እኔ ከአፌ መልካም ነገር ነው የሚወጣው መልካም ነገር በኢትዮጵያ ላይ በረከት ቃል እናገራለሁ በአማራ ክልል በትግራይ በኦሮሚያ በቤንሻንጉል በሶማሌ በጉራጌ በየትኛውም ክልልና ሁኔታ ላይ እግዚአብሔር መልካም ነው እግዚአብሔር የመልካም ሁሉ ባለቤት ነው መልካም ነገር ያደርጋል እግዚአብሔር ይሄን ነው ማስበው ብሎህ ነው ወይንስ ተመኝተህ ነው እስኪለኝም አይደለም እግዚአብሔር እስኪ ይሄ ምንም ቢለኝም አይጠበቅም ከኔ እኔ እኮ ያዋጅ ሰው ነኝ እኔ ያውጃለሁ በምድር ላይ መልካም ነገር አውጃለሁ እና ውጅ አውቶሪቲው ተሰጥቶኛል ገና መጠብቀው አይደለም ስለ ኢትዮጵያ እኔ እንድናገር አፌ ላይ ቃል አለ አፌ ላይ ያለውን አውጅበታለሁ ተናገሩ ይላል ማስተር ሁለት ሰው በአንድ ሐሳብ ቢስማማ አይደለም ይለው በቃኔ እናንተ ከተስማማ በኢትዮጵያ ምድር መልካም ማለት በመክንያ ምድር ነው እንደ ሁለት ሰው የሚስማማ ሁለት ሰው ተጠፍቶ ነው ኢኮኖሚካል ክራይሲሱ የዘር ፍጭት እንደዚሁም ደግሞ ጦርነቶች እንደዚሁም ደግሞ የብሔር አብሮነት ሳይሆን የብሔር ለብሔር ግጭቶች እነዚህ ሁሉ ክራይሲሶች እንዳውም ከዛም ደግሞ ሲቀጥል ደግሞ ቀጠናዊ
ፍጭት ከእሱም ብቻ ሳይቀጥል ዓለም አቀፋዊ ሁሉ የፍጭት ጣቢያ እስክትሆን ድረስ የደረሰችው ኢትዮጵያ ሁለት የሚስማሙ ሰዎች እና አብረው የሚያወጁ ሰዎች ስለጠፉ ነው። ሚገርም እዚህ ላይ ያየህ ምን መሰለ ብዙ ጊዜ እኛም እንደምናስበው ብቻ ሳይሆን ያለመስማማት ውጤትም ብቻ አይደለም። አሁን ምድር ያለችበትን ጊዜ ያው ሁለተኛ የመጨረሻው ነው የሚደረስበት ወቅት ነው። ያን ያህል ገና ማርና ወተት የምታፈርስ ከነአን ምድር ወደ ከነአን ምድር የምንገባበት እኮ አይደለም። አስፈላጊ ከሆነ ምድር የምትጠቀልልበት እኮ ነው። ወደ መጨረሻው ዘመን ነው ያለው። ይሄ እግዚአብሔር ቃል ላይ ይናገራል ያወራል። ግን እሱ ብቻ ሳይሆን ሰዎች ምንድን ነው የዘራኸው ነው። ቂም፣ ሸረኝነት፣ ጎጠኝነት፣ ዘረኝነት ዘርተን ታዲያ ከዚህ የዋዘ ነገር ምን ልናመጣ ነበር የተፈለገው? በስቲ በቴሌቪዥን መስኮቶቻቸው የሚያወሩ አሜሪካን ሀገር ቁጭ ብሎ በዙም ቴሌቪዥን ቁጭ ብሎ አንተ ሀገር ያለውን ሰው አባረው፣ ግደለው፣ ፍጃው፣ አንተ ነው የማይመስል እሱ እኮ ሰው ሀገር ተከብሮ በሰው ሀገር የሰው ቋንቋ የሰው ምናምን ለምዶ እየኖረ እዚህ ግን አንድ ህዝብ ሊያፋጅ ይፈልጋል በመስኮት። እሱ እዛ ነጮቹ በሰሩት አስፓልት ላይ ነጮቹ ባደረጉት የዋና ገንዳ እየተዝናና የነጭ ገበሬ በሰራው ስንዴ እየኖረ ስንዴን ለእንትን የሚባል ብሔር እንዳሸጥ ይላል፣ ጤፍን ለእንትን ብሔር እንዳሸጥ ይላል። ያንተ እኮ ለመለመች ምድር አስወጣው ይላል። እሱ የት ተቀምጦ ነው እሱ አስወጣው የሚለው? ከዛ እሱ አንድ ነገር አንድ ነጭ እዛ ጥቁር ሰው ጥቁር እንዴት ይነካል ብሎ ደግሞ ፍርድ ቤት ይላል ሊከስ። ገብቷል? እንዲህ አይነት ማህበረሰብ ያለ ኦኬ፣ ቀጠልን እዛው። ስለዚህ እንደዚህ አይነት ሰዎች ባሉበት ሰው ሀገር ቁጭ ብለው የሰው ነገር እየተጠቀሙ የሰው ነገር እየበሉ የሰው ነገር የሰው ሀገር ላይ እየኖሩ መንግስት ሁሉ አምኗቸው ከኢትዮጵያ የመጣችሁ ሳይላቸው ክሬዲት ሰጥቶ መኪና 2001 አስወጥቶ ያስነዳቸው የሚገርም ቤት ውስጥ እያኖራቸው ምናምን እዚህ መስኪን ገበሬ የሆነች ጎጆ ውስጥ ጭሳጭስ ውስጥ የሚኖር ገበሬን ግን እንዲኖር አይፈቀድለትም። ስለዚህ ይሄ እንዴት ያለ በጣም ነውረኝነትም ነው፣ ልክም አይደለም፣ እግዚአብሔርም አይወደውም። ስለዚህ ውጣ በለው፣ ተጨረስ፣ ሂድና አሁን ዛሬ ግደል። እንዲህ አንተ እንደው በጣም ነው እኮ የሚያሳዝነው። እንዴት አንተ እኔ አስፓልት ዳር ነው ቃሊቲ ያደግነው እና እዛ ጋር ብዙ ጊዜ መኪና አደጋ ምናምን ይፈጠራል። መኪና ሰዎች ሲገጭ ምናምን እንትን ካሉ አስፓልት ላይ ከወደቁ እናቶቻችን የያዙትን ነጭ ነጠላ አንስተው ወሬ ሪሳኑ ሸፍኑ ምናምን ተብሎ ተከቦ እንዳይታል። አሁንስ 9 ሰው ገደልን 15 ሰው ገደልን እያሉ ፖስት እያደረገ የሰው ፊት አንተ የቤተሰብን ሞራል የማይጠብቅ የልጆቻቸውን ሞራል የማይጠብቅ የኢትዮጵያዊ ስነ ልቦና ቀርቶ የሰው ስነ ልቦና የማያደርግ ድሮ በጣም ብዙ ሰው እንትን የሚያስመስሉ ታውቃለህ። ይሄ አሁን እንደ ውሻ መጮህ ታለንት አለው ሰው እንደ የበግ ድምፅ አድርግ እንደ ጅንጩ ምናምን እያለ ሰው ያስመስላል። የአውሬነትን ባህሪ ሰው ማስመሰል ይችላል። አሁን የአውሬነትን ባህሪ ድምፁን ሳይሆን ማስመሰል አውሬነትን እያስመሰለው ነው። እንደ ጅብ የሰው ስጋ የሚበላ የሰው ልብ አውጥቶ የሚበላ በቀደም አይተናል በቴሌቪዥን። ይሄ ኢትዮጵያ ውስጥ ነው የሆነው። ገብቷል? ስለዚህ መጀመሪያ ደረጃ ሰውነት ሊቀርብ ይገባል። ከከሊ ዘር የመጣው ከከሊ ነው። ፋይናሊ ለዘረኞች ሄደ ቆጥሮ የት ነው የሚወድቁት? አዳም እና ሔዋን። እስላሙም ቆጥሮ የት ነው የሚሄደው? አዳም እና ሔዋ ላይ። ሶ ከአንድ ሶርስ ነው የተገኘ ነው ማለት ነው። ጥቁር ይሁን ነጭ ይሁን ምን ይሁን የተገኘበት መገኛው አንድ ነው ብሎ የሚያምን ሰው ተመልሶ መጥቶ ግን አንተ ከዚህ ብሔር ነህ እና ውጣልኝ፣ አንተ ከዛ ብሔር ነህ ግደለው፣ ፍጨው እያለ በተለይ ደግሞ ወጣቶች ክርስቲያንም ሆኑ በእስልምና በተለያየ ቤተ እምነት ያላችሁ ወጣቶች በዚህ በቴሌቪዥን መስኮት በስክሪናችሁ እየመጡ ግደለው፣ ፍጨው እያሉ የራሳቸውን መልካም ኑሮ እየኖሩ እናንተን ወጣቶችን ግን ሂዱና ተጋደሉ፣ እከሌን ደብድብ፣ እከሌን ግደል እያለ በእግዚአብሔር ወይም ደግሞ ሙስሊም ከሆናችሁ አላህ በማይፈቅደው ሁኔታ ውስጥ እንድትገቡ የሚያደርጉትን ባትሰሟቸው ባታዩዋቸው። መጽሐፍ ቅዱስ እንደዚህ ነው። ሰው ይና ከሚሰማውና ከሚያየው ነገር ምን ይላል? ይወሰዳል። ባይዘው ተጠበቅን ይላል። ብዙ ሰው የሚበላውን ይጠባበቃል። ይሄ ቆሻሻ ከምትሰማው ቆሻሻ ነገር መጠበቃለም፣ ከምታየው ቆሻሻ ነገር መጠበቃለም። ስለዚህ ይሄ ልክ አይደለም። አውሬነት ጥሩ አይደለም። እጣፍንቷ ምን የሚሆን ይመስላል? ኢትዮጵያ ገረመው ምክንያቱም አነሳልሃለሁ እዚህ ላይ ለምን መሰለህ፣ አሁን ስለ ኢትዮጵያ ማስበው በቀጣይ አሁን የሚገርምህ በኢትዮጵያ ውስጥ ከዶክተር አብይ ቀጥሎ ደግሞ የዶክተር አብይ መሪያችን ይቀጥላሉ ይሄዳሉ። ከሳቸው በኋላ ደግሞ ሌላ ከአማራ ክልል የሚነሳ የሚገርምህ በተለይም በዚህ በሁለት እንትን ያለው ነው፣ ከአማራና ከትግራይ ዘር ያለው ሰው ነው። በዘር በዛ ልክ በአባቱ ከትግራይ ነው፣ እናቱ ደግሞ የአማራ ተወላጅ ናት። የሚገርምህ እንደዚህ ሰውየውም በመልክ ራሱ አይቼዋለሁ። አሁን ቀጣይ የኢትዮጵያ መሪ በጣም ቀይ ረዥም ሰው እንደዚህ ጺማም የሆነ ሰው አይቼዋለሁ። ከነ መልኩ በደንብ ረዥም ሰው ነው። የሚገርምህ ከሁለቱ ብሔር የተጋቀለ ነው።
ይሄ ሰው ነው ከሰሜን ነው የሚመጣው የኢትዮጵያ መሪ የሚሆነው ልክ ዶክተር አብይ የስልጣን ዘመናቸውን ሲጨርሱና ሲያበቁ ከሳቸው ቀጥሎ ከዛ ክልል ላይ ከሁለቱ ማንነት የተቀላቀለ ሰው ልክ ዶክተር አብይ አሁን ከአማራውና ከኦሮሞ የተቀላቀሉ እንደሆኑት ልክ እንደዛው ከዛ የሚመጣ ኢትዮጵያ ላይ ቀጣይ የኢትዮጵያን ጉዞ የሚያስቀጥል ሰው ይሰው ይመጣል። ይሰው ደግሞ የሚገርመኝ ኢሳያስ የሚባል ሰው ነው። ሳያስ የሚባል ሰው ነው የሚመጣው። ዶክተር አብይ ልክ የስልጣን ዘመናቸውን እግዚአብሔር የገደበላቸውን ጊዜ ሲጨርሱ ይሰው ደግሞ በኢትዮጵያ ላይ ይነሳል። ማለት የምታውቀው ሰው ይሄን ማቀው ሰው አይደለም። እኔ ያየሁት እንደመነግረ ራእይ ማለት ነው ወይስ? አዎ በራእይ ያየሁት የሰውየው ረጅም ሰው ነው። ኢሳያስ የሚባል ሰው ነው። ከአባቱ ከትግራይ ናቸው። እናቱ ደግሞ ከአማራው ክልል የሆኑ የሰሜን ሰው ነው። ይሄን አይቻለሁ። እና ከዛ በኋላ ኢትዮጵያን እርሱ ነው የሚገዛት። ከዛ በኋላ እሱ ነው ኢትዮጵያን ደግሞ ይዞ የሚቀጥለው ሰው ይሄ ነው ማለት ነው። እና በደም በራእይ ያየሁት የሚገርም ደምስ ጸልይ ነበር ስለ ሀገር ሁኔታ ምንድነው የሚለውን ነገር የሳቸውን። ይሄ ሰው ደግሞ የሚገርም የዶክተር አብይን ሐሳብ ይዞ ነው የሚሄደው። አሻሽሎ አበልጽጎ ይዞት የሚቀጥል ሰው ነው። ዋው! ምክንያቱም እኔ ይሄንን አሁን የምትጠይቅህ ትንሽ ግር ያለኝ ነገር አለ። አሁን አንተ ስትነግረኝ ምንድነው ግር ያለኝ ነገር? ባለፈው አሁን ባንተ ሾው ላይ ዲቫይን ሾው ላይ ነብይ ጆሲ እርሱ ቀርቦ ኢያሱ የሚባል ሰው ከዶክተር አብይ በኋላ ይነሳል እርሱ ኢትዮጵያን ይመራል የሚል ነገር ተናግሯል። አሁን ደግሞ አንተ የምትነግረኝ ኢሳያስ ብለህ ነገርከኝ። ይሄ ሁለቱ ተጋጭቶብኛል። ምንድነው በርግጥ አሁን ነብዩ እሱ የተረዳበት ያየው ነገር ይኖራል። እኔ ደግሞ ያየሁት ይሄንን ነው ያየሁት። ኢሳያስ የሚባል ከነመልኩ ቀይ ረጅም ሰው ነው። በደባይቸዋለሁ። አባትየው የትግራዋይ ናቸው። እናቱ ደግሞ ከአማራ ክልል የሆኑ ናቸው። የሁለቱን እንትኖች የያዘ ሰው ነው። አይቻለሁ። በደንብ ነው ያየሁት ሰውየውን። ስለ ኢትዮጵያ እየጸለይኩ በነበረ ጊዜ ነው ያየሁት። በቀጣይ እንግዲህ እሱ ነው የሚሆነው ብዬ ነው የማስበው። ያየሁት ምራይ ይሄ ነው የሚሆነው። ልክ ዶክተር አብይ የሚገዙበት ጊዜ ያላቸው ያንን ጊዜ ሲጨርሱ የእሳቸውን ሀሳብ በእሳቸው ልክና መጠን ያንን ነገር አሻሽሎ የሚቀጥል ሰው ነው ይሄ ሰው። እና ኢያሱ የሚባለውስ? ምክንያቱም አሁን ሁለታችሁም አይተናል ነው እያላችሁኝ ያላችሁት። አንተም እንግዲህ ምናልባት የፊደል ስህተትም ሊሆን ይችላል፣ የፊደል እይታም ሊሆን ይችላል። ኢያሱ ኢሳያስ የሚለው ነገር ከፊደል ጋርም የተያያዘ ቁርኝት ሊኖር ይችላል ብዬም አስባለሁ። ማናችሁ ናችሁ ታዲያ የምታስተካክሉት? ያው እንግዲህ አንዳንድ ጊዜ የምናስተካክለው ሳይሆን እንግዲህ እግዚአብሔር መንገድ ብዙ ነው። ገባህ? በየትኛው በኩል እንደሆነ እግዚአብሔር ነው የሚያውቀው። እኔ ግን ያሳየኝ የእሱን አላውቅም። እኔ ግን ያየሁት ኢሳያስ የሚባል ሰው ከዶክተር አብይ ቀጥሎ ከሁለቱ ይህን ካየህ ታዲያ ለምን አልሞገጥከውም? የዛኔ እኔ ያየሁት ኢሳያስ የሚባል ነው፣ አንተ ደግሞ ኢያሱ እያልክ ነው ያለኸው። እና ኖ ለምን አላልከውም? እኔ እዛ ጋር ሆስት ነኝ፣ እያቀረብኩ ነው። መጠየቅ ነው የኔ ስራ እንጂ እዛ ጋር መሟገት አይደለም። ለመሟገትም አይደለም የተቀረብኩት። እሱ ሲሆን እናየዋለን፣ መቼም ሲገለጥ እናየዋለን አይደለም። ስለዚህ የዛ ጊዜ በዚህ ጉዳይ ላይ ሁለታችን ቁጭ ብለን ደግሞ እንጫወታለን ማለት ነው። የሚገርም ነው። ወይል እንግዲህ እግዚአብሔር ማንም ይሁን ማን፣ እኔ ስልጣን ከእግዚአብሔር ዘንድ ነው። የነገስታት ልብ እንደ ውሃ ፈሳሾች በእግዚአብሔር እጅ ላይ ናቸው፣ እርሱም ወደ ወደደው ያዘነብለዋል ይላል። እግዚአብሔር ለሀገር የሚሰጠው አንዱ ነገር አመራርን ነው። አመራር ለቤተሰብ አመራር፣ ለግለሰብ አመራር፣ ለሀገር አመራር፣ ለየትኛውም የፖለቲካ የሚሆን መንግስታዊ፣ ሃይማኖታዊ መስመሮች ወሳኝነት ያለው ጉዳይ ነው። መልካም አመራር መልካምን ፍጻሜን ይወልዳል። ሀገሮች የሚሆን ግለሰቦች ፍጻሜያቸውን የሚቀበሉት በመልካም አመራር ወይም በክፉ አመራር ውስጥ እያለፉ ነው። ለሀገራችንም ደግሞ መልካም አመራር እንዲሆንላት መልካምም ፍጻሜ እንዲሆንላት ከሚጸልዩ ሰዎች ጋር አብሬ ተጋለሁኝ። በግሌም በቤተ ክርስቲያኔም በብዙ ጸልያለሁኝ። ይህንን ደግሞ እግዚአብሔር ያደርገዋል ብዬ አምናለሁ። እግዚአብሔር እንግዲህ ኢትዮጵያን ኤርትራንም ሰላም ያደርግልን፣ በጣም ሰላም ያደርግልን። እንዳልከውም መልካምና መልካም ይሁን፣ እኛም መልካምን እናውጅ። በጣም አመሰግናለሁ። የመጨረሻ አንድ ነገር ብቻ ላንሳና ከዚያ በኋላ ማጠቃለያ እናድርገው። ምናልባትም በሱ ጥያቄ የመጨረሻ መቋጫውን ሀሳብ
ከዝማሪ ጋር እንድናያይዘው ፈልጋለሁ። ፓስተር ሶፎንያስ ዘማሪም ነው ግን ከመዝሙሮቹ ውስጥ አንደኛው ቀደም መጀመሪያም ላይ አስቸዋለሁኝ ከርሱ ጋራ የማይመሳሰል ከፊዚካል አፒራንሱ ጋራ ወይም ይሄ ከውጫዊው መገለጫው ጋራ የማይመሳሰል አንድ ዝማሪ በጣም ብዙ ሰው ያየው ዝማሪ ለቋል ክሊፕ ስለሆነ ብዙም ችግር በህይወት ያልፈዋል የውነት በጣም ማትረሳው ከባድ ችግር አልፎባል አባስተሪ አሁን ደስ ተደ አሳከል እንደው እንትን ድራሜ ይባላል ለአድግሎት እጂ ከዛዛ ልጁ ክሊፑን ያየውና እኔ አይቶኛልና አገኘ ዘማሪ ነው ከዛ አንድ ለጋበዘኝ ፓስተር ፓስተር ሶፊ ሱማርላ ዲሰንት ችግር በላይ አልፎል ብሎ ይዘመረው አይደል አሁን ምን ትኩስ ከዛፍ ላይ ወደቀ ማጎብ ይመስል ይዘው ስንት ችግር በላይ አልፎል ብሎ ይዘምራል እንዴማ ለኛ ነው ለኛ ልብ ለማነሳሳት ነው እንጂ ይዘመረው ምንም ችግር ያለፈበት አይመስልልና በጣም አረሰ አክቹሊ እኮ መዝሙርም እኮ ታቃለ አንደኛ ቀኔ ነው ሁለተኛ ነገር እንደገና ደግሞ ከእግዚአብሔር ቃል ተነስተህ የምታደርገው ነው ሌላው ትንቢታዊ ነው የመዝሙር ዘርፈ ብዙ ገጽታዎች ውስጥ አንደኛው ይሄ ነው ለሌላኛውን መንፈሳዊ ገም ታረግበት ነው ፕሬዝ የምትሰጥበት የምታመሰግንበት ነው ወርሺፕ የምታረግበት ነው ዲፕ አምልኮ ውስጥ የምትገባበት ነው ትምርታዊ ነው መዝሙር ብዙ ገጽታዎች አሉት መዝሙር አውነትና በዚህ አጋጣሚ ስናነሳ ሁለተኛ አባቴ ያለው አባቴ አሁን ምንቆሷል የዘጠና ሁለት አመት እንደዚህ አካባቢ ነው አሁን ሲክ 92ኛ 93ኛ አመት ይመስለኛልና ዋው ኢቢኤስ ላይ በጣም ይተላለፍ ነበር የኔ መዝሙር ዱር ጠዋት ስንት ችግር በላይ ያልፎ ስንት ወጀብ በላይ አሁን ይህን ያይና ፋዘር እንዲህ ይልና ዴቭ ጋር ደወለ ዴቭ እንዴት ነህ ምናምን አለ ኧረ አሁን እኮ ገርሞኝ ምናምን ምን ገረመህ ታቴ ምንድን ነው ምናምን ታቴ ነው ሁሉ አይ እንደው ሶፊን አይቻት እዚህ ቤስ ላይ አይቻት እኮ በቃ እንደው በጣም ገርሞኝ እንዴ ምን አየ ምናምን ስለ አይ እንደው ስንት ችግር በላይ ያልፏል ብሎ ሶፊ ስዘምር አየዋትና እንደው እንደዚህ እንዴት ትላለች እሱ መዘመር ያለበት ስንት ችግር በላይ ያልፏል ሳይሆን ስንት ችግር በኔ አድርሶ የሄደ ሰውዬ ስንት ችግር በላይ ያልፏል ብሎ እንዴት ይላል ብሎ ያረሰው ያለፍ የተናገረውን ነገር አረሰውምና ያንን ዝማሪ እንዴት እንደተቀበልኩት እኔ ማቆቦት አለበት አንድ ነገር ሰዎች ችግር ማለት ከሚበላ ከሚጠጣ ከዚህ ከቁስ ጋር ብቻ አይደለም ከእግዚአብሔር ቤት መውጣትን የመሰለ ችግር አለ እንዴ ዋው እንዴ ያ ልጅ እኮ ከገንዘብ ጋር ነው ካባቱ ቤት ይወጣው የገንዘብ ችግር አልነበረበት የሄደበት ቦታ ዳራ ተመቸው እንዴ አያ ችግርን ምን ረዳበት መንገድ ምንድነው አንዳንድ ቦታ እኮ ምግብ ችግር አይደለም እኮ እኔ በተለያየ አረብ ሀገሮች ኖሬ አውቃለሁ ምግብ እየተገፋ ነው የሚደፋው ከምግብ እንትና ምግብ ይሹ አይደለም በእርግጥ እኛ ሀገር ምግብ ይሹ ስለሆነ ነው አይተቆነ ሰርግ ላይ ራሱ ብዙ ሰው ትልልቅ ነው የሚያነሳው አንዳንዱ ደግሞ ከሱ ላይ የሚነሳ ይመስላል አይተቆነ በቃ ይሄ የምግብ እንትን አለ ብቻ ክትፎ ክትፎ ይላል ምንም የክትፎ ምንም ምግብ እኛ ሀገር ነው ብርቅ በነገራችን ላይና ምግብ ተቸግሬ ምናምን የሚመስለው ሰው አለ ገብቷል እንደሱ አይደለም ጉዳዩ የሚለበስ የሚጠጣ ምናምን አይደለም ችግር ማለት ከእግዚአብሔር ቤት መውጣትን የሚያክል ችግር እንደው በሰው ላይ አይደረስ ወውነት ለምን በጣም ከባድ ችግር ሰዎች ከእግዚአብሔር ከፊትህ ትጣለኝ የሚለው የዳዊት ቋንቋ ማለት ነው በኢየሱስ ስም በእውነት ከእግዚአብሔር ቤት ስትወጣ ባካል ስነ ልቦና ምን አንተ እኮ እዛ ስታደርገው እኮ ለዚህ ኮነ ፊልጵስዩስ ጻፊ ነውራቸው ክብራቸው ሆነባቸው ይላል አንተ እዚያው ዛሬ ነውር የሚሆንብን ነገር እዛ ክብር ነበር በነገራችን እዛ ክብር የመሰለኝ ነገር ለኔ እንዴት አይነት ችግር ውስጥ እንደገባውና እንዴት አይነት ሁኔታ ውስጥ እንዳለፍ እኔና እግዚአብሔር እናውቃለን ስለዚህ ከፊዚካል ጋር ብቻ ሳይሆን ውስጣዊ መንፈሳዊ የነበረብኝ ችግር ራሱ በጣም ብዙ ነበር አሰጣማ መስግናለሁ ፓስተር ሶፊ እግዚአብሔር አምላክ ያክብርህ በዚህ ዝማሪ ሁላችንም እንግዲህ እንዘምርና ባንድ ዝማሪ ፕሮግራማችንን በዚሁ እናጠቃልላለን መልካም መልካም ቆይታን እንዳደረጋችሁ በእርግጠኝነት አምናለሁኝ የግሎሪ ዞን ሚዲያ ተከታታዮቻችን አድማጭ ተመልካቾች በአጠቃላይ በመላው ዓለም ላይ የምትገኙ የተወደዳችሁ ወገኖቼ እግዚአብሔር አምላክ ቢፈቅድና ብንኖር በሚቀጥለው ጊዜ ደግሞ ከሌላ እንግዳ ጋራ በሌላ ዝግጅት ወደ እናንተ ጋር ተደራሽ እስከምንሆን ድረስ መልካም ይሁንላችሁ እግዚአብሔር አምላክ
ምድራችንን የኤርትራንም ምድር በሰላም በደስታ ይጠብቅልን ወዳችኋለሁ ለሌሎች ተደራሽ እንዲሆን ይሄንን የዩቲዩብ ቻናላችንን ግሎሪ ዞን ሚዲያ የሚለውንም ቻናል ሰብስክራይብ በማድረግ ሼር ላይክ በማድረግ ለብዙዎች ተደራሽ እንዲሆን የበኩላችሁን ያብሮ ሰራተኛነት ሚናችሁ እንድትወጡ በዚህ አጋጣሚ ጥሪና ቀርባለሁ ሰላም ለእናንተ ይሁን አሜን መልካም ነህ መልካም መልካም ነህ መልካም መልካም ለዘላለም መልካም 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 ብቻ መልካም ነህ መልካም መልካም ነህ መልካም መልካም ማትሰለች መልካም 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 ብቻ መልካም ራንተ መልካም ነህ መልካም ለኔ የማይ ሰለች ስሞን ሳረሳስ ወዳጄ ምለው ጌታ ነው ሁል ጊዜ የማይ ሰለች ስሞን ሳረሳስ ወዳ ጀመረው ጌታ ነው እናመሰግናለን እግዚአብሔር ስመ ለዘላለም ይክበር መልካምና የመልካም ነገር ሁሉ ምንጭ እግዚአብሔር እንወድሃለን ህዝብ ምድሪቷ መሪዎቿ ባንተ መንፈስ ሁሉ የተባረከ ይሁን ሁሉ ለክብር ይሁን በክርስቶስ ኢየሱስ በጌታችን ስም አሜን